ሰላም ጤና ይስጥልኝ። የጆብ ሌክቸር ተከታታዮች እንዴት ናችሁ? አማን ናችሁ ወይ? አለን። እኔ ሰላም ነኝ፣ እናንተም ያው ሰላም እንደምትሆኑ ተስፋ አድርጋለሁ። እንግዲህ ያው ሰሞኑን ሲ ፕላስ ፕላስ እየሰራ እንደሆነ ይታወቃል፣ ግን ያው ብዙም ተደራሽ እየሆነ አይደለም። ለምን? ያው በባለፈው ለተወሰነ ጊዜ ሳለቅ ስለነበረ አሁን ኢምፕሬሽኑ በጣም ሎው ስለሆነ ብዙም ተደራሽ እየሆነ አይደለም። ሶ ላይክ እንድታደርጉልኝ ኮመንት ላይክ ስታደርጉ ያው ስለሚደርስ እኔ ደግሞ እየሰራው ለሌሎች ተደራሽ ካልሆነ ያው ብዙም ጥቅም ስለሌለው ይችን ታደርጉልኛላችሁ ማለት ነው። ሶ ዛሬ ደግሞ ሲ ፕላስ ፕላስ ሉፕ እናያለን ማለት ነው። ሉፕ እንዴት እንጠቀማለን የሚለውን እናያለን። ጀስ ከዚህ በፊት ጃቫ ምናምን ሰርተናል ሉፕ እንዴት እንደምንጠቀም። ሶ ዛሬ ደግሞ ሜቢ ጃቫን እንትን ያላችሁ ኮምፔር እያደረጋችሁ ታዩታላችሁ ማለት ነው። ሲ ፕላስ ፕላስ ላይ ሉፕን እንዴት እንጠቀማለን የሚለውን ጀስት አብረን እናያለን ማለት ነው። ቴንክ ዩ። ሲ ፕላስ ፕላስ ሉፕስ ነው እንግዲህ። ሲ ፕላስ ፕላስ ሉፕ ከሲ ፕላስ ፕላስ ውስጥ ከምናያቸው ቤዚክ ኮንሴፕቶች ውስጥ አንዱ ነው። ሲ ፕላስ ፕላስ ሉፕ ዩዝ ቱ ኤክስኪዩት ደ ሴም ብሎክ ኦፍ ኮድ ስፔሲፋይድ ነምበር ኦፍ ታይምስ ማለት ነው። እንግዲህ አንድን ሴም ብሎክ ነምበር ኦፍ ታይምስ ኤክስኪዩት ለማድረግ የምንጠቀምበት ስቴትመንት ነው ሲ ፕላስ ፕላስ ሉፕ የምንለው። ወይም ደ ኮንዲሽን ኢዝ ትሩ ማለት ነው። ኮንዲሽኑ ትሩ ከሆነ ድረስ አንድ ኮድ ኤክስኪዩት ይደረጋል። ዋንስ ኮንዲሽን ኢዝ ፎልስ፣ ኮንዲሽኑ ፎልስ ከሆነ ሉፕ ኦልሬዲ ተርሚኔት ያደርጋል ማለት ነው። አንቲል ተርሚኔት አንቲል ደ ኮንዲሽንስ ፎልስ ፎልስ ከሚሆን ድረስ ግን አይትሬቲቭሊ ኤክስኪዩት ያደርጋል ማለት ነው። ስለዚህ አንድ ስፔሲፊክ ደ ሴም ብሎክ ኦፍ ኮድ ስፔሲፋይድ ነምበር ኦፍ ታይምስ ኤክስኪዩት የሚያደርግ ከሆነ ኢትስ ሉፕ ማለት ነው። ሉፕ ነው የምንለው። ኮንዲሽኑ ትሩስ ከሆነ ድረስ ኤክስኪዩት ያደርጋል። ዋንስ ደ ኮንዲሽን ኢዝ ፎልስ ፎልስ ከሆነ ኮንዲሽኑ ኤክስኪዩት ማድረግ ያቆማል ማለት ነው። ስለዚህ ሲ ፕላስ ፕላስ ሉፕስ እንለዋለን። ሲ ፕላስ ፕላስ ሉፕስ እንግዲህ ሲ ፕላስ ፕላስ ላይ ሉፕ የምንላቸው የተለያዩ ስቴትመንቶች አሉ። እንግዲህ ሉፖችን በሁለት እንከፍላቸዋለን። ኢንትሪ ኮንትሮል እና ኤግዛይት ኮንትሮል የምንላቸዋል ሉፕ ናቸው። ኢንትሪ ኮንትሮል እና ኤግዛይት ኮንትሮል። ኢንትሪ ኮንትሮል ማለት ስቴትመንቱ ኤክስኪዩት ከመደረጉ በፊት ኮንዲሽኑ ቼክ ይደረጋል ማለት ነው። ኤግዛይት ኮንትሮል ማለት ደግሞ ስቴትመንቱ ኤክስኪዩት ከሆነ በኋላ ኮንዲሽኑ ቼክ ይደረጋል ማለት ነው። ስለዚህ በሁለት አይነት መንገድ ነው የምናያቸው፣ ኢንትሪ ኮንትሮል እና ኤግዚት ኮንትሮል የምንላቸው ማለት ነው። ሶ ኢንትሪ ኮንትሮል ላይ ሁለት ናቸው የምናያቸው፣ ፎር ሉፕ እና ዋይል ሉፕ የምንላቸው አሉ። ያው ፎር ሉፕ እና ዋይል ሉፕ ቢፎር ኤክስኪዩሽን ደ ኮንዲሽን ኢዝ ኢቫሉዌት ይደረጋል፣ ቴስት ይደረጋል ማለት ነው። ጀስት ብሎኩ ኤክስኪዩት ከመደረጉ በፊት ዱዋይል ሉፕ ግን ኮንዲሽኑ ኤክስኪዩት ከሆነ በኋላ ኮንዲሽኑ ኤክስኪዩት ከሆነ በኋላ ስቴትመንቱ ኤክስኪዩት ከሆነ በኋላ ኮንዲሽኑ ቼክ ይደረጋል። ስለዚህ ኤግዚት ኮንትሮል ነው የሚባለው። ኤግዚት ኮንትሮል አፍተር ኤክስኪዩሽን ኮንዲሽናችን ቴስት ይደረጋል ማለት ነው። ዱዋይል ሉፕ ሶ ፎር ሉፕ ላይ ኤግዛምፕል ፎር ሉፕ ላይ እንትኖችን ስናይ ኮንዲሽኖችን ስናይ ፎር ሉፕ ለምሳሌ እዚህ ጋር ስንሄድ ፎር አለ፣ ኢኒሻላይዜሽን አለ። ኢኒሻል ማለት ጀስት ቫሪያብል ኢኒሻላይዝ እናደርጋለን። ዘን ኮንዲሽን አለን፣ አፕዴት አለ። ሉክ እንግዲህ እንደምታዩት እዚህ ጋር ኢንትሪ ኮንትሮል ያስባለው ምንድን ነው? ይህኛው ስቴትመንት የፎር ሉፕ ኮንዲሽን ኤክስኪዩት ከመደረጉ በፊት ይችኛዋ ኮንዲሽን ቼክ ትደረጋለች። ይችኛዋ ኮንዲሽን ቢፎር ብሎክ ኤክስኪዩሽን ብሎኩ ኤክስኪዩት ከመደረጉ በፊት ኮንዲሽኗ ቼክ ትደረጋለች ማለት ነው። ኢፍ ደ ኮንዲሽን ኢዝ ትሩ ላይክ ቦዲው ኤክስኪዩት ይደረጋል። ኢፍ ደ ኮንዲሽን ፎልስ ከሆነ ኮንዲሽኑ ብሎክ ኦፍ ኮዱ ምን አይደረግም፣ ኤክስኪዩት አይደረግም ማለት ነው። ዋይል ሉፕም እንደዛ። ዋይል ሉፕም እንደምታየው እዚህ ጋር ዋይል አለ፣ ደን ኮንዲሽን አለ፣ ደን ስቴትመንት አለ። ሶ ቢፎር ኤክስኪዩሽን ኮንዲሽኑ ቼክ ይደረጋል። ደን ኮንዲሽኑ ትሩ ከሆነ ስቴትመንቱ ኤክስኪዩት ይደረጋል፣ ፎልስ ከሆነ ግን ኤክስኪዩት አይደረግም ማለት ነው። በዚህ ምክንያት ነው እንግዲህ ኢንትሪ ኮንትሮል የምንላቸው ፎር ሉፕ እና ዋይል ሉፕ። ዱዋይል ሉፕ ግን እዚህ ጋር እንደምታዩት ዱዋይል ሉፕ ሉክ እዚህ ጋር ኮንዲሽኑ ታች ላይ ነው ያለው፣ ኮንዲሽኑ ታች ላይ ነው ያለው። ሶ አፍተር ኤክስኪዩሽን ቦዲው ኤክስኪዩት ከተደረገ በኋላ ኮንዲሽኑ ቼክ ይደረጋል ማለት ነው። ስለዚህ ዌዘር ደ ኮንዲሽን ኢዝ ትሩ ኦር ፎልስ፣ ኮንዲሽኑ ትሩ ይሁን ፎልስ ይሁን ላይክ ቦዲው ምን ይደረጋል? ኤክስኪዩት ይደረጋል። ከዛ ፎልስ ከሆነ የሚቀጥለው ኤክስኪዩሽን ነው እንዳይደረግ የሚያደርገው እንጂ የመጀመሪያው ኤክስኪዩሽን ግን ቢፎር ቴስት ነው። ቢፎር ቴስቲንግ ጀስት ኮዱ ኤክስኪዩት ይደረጋል ማለት ነው። ስለዚህ ኤግዚት ኮንትሮል ነው የሚባለው። ኤክስኪዩት ከተደረገ በኋላ ኮንዲሽኑ ቼክ ይደረጋል፣ ቴስት ይደረጋል ማለት ነው። እዚህ ጋር ግን እንደዛ አይደለም፣ እንደዛ አይደለም።
ሁለተኛውን እዚህ ጋር የምናያቸው ሴንታክሱ ነው። ሴንታክስ እዚህ ጋር ፎር ሉፕ ላይ ኢኒሻላይዜሽን አለ፣ ኮንዲሽን አለ፣ አፕዴት አለ። አፕዴት ማለት ኢንክሪመንት ኦር ዲክሪመንት ማለት ነው። ኢንክሪመንት ወይ ዲክሪመንት ሊያደርግ ይችላል፣ ወይም ደግሞ አይትሬሽኑ የሚቀጥለው ማለት ነው። የምን ያክል አይትሬሽን ለምሳሌ አስር ከሆነ እዚህ ጋር አስር ጊዜ አፕዴት ያደርጋል ማለት ነው። አፕዴት ኮንዲሽን ማለት ደግሞ እስከምን ድረስ ነው ኤክስኪዩት የሚደረገው አይትሬሽኑ ኤክስኪዩት የሚደረገው እስከምን ድረስ ነው የሚለውን ኢቫሉዌት ያደርጋል። እዚህ ጋር ኢኒሻላይዜሽን ማለት ደግሞ እንግዲህ ነምበር ኦፍ አይትሬሽን የሚይዝልን ቫሪያብል ዲፋይን እናደርጋለን ማለት ነው። ስለዚህ የዋይል ደግሞ ዋይል ደን ኮንዲሽን ደን ስቴትመንት ማለት ነው። እነዚህ ነገሮች ጀስት እያየን ስንሄድ ላይክ ኮድ ላይ አንዳንድ ኤግዛምፕል እየሰራ እንሄዳለን ማለት ነው። ሉፕ እንዳልነው እንግዲህ አይትሬቲቭሊ ኤክስኪዩት ማድረግ ነው አንድን ብሎክ ኦፍ ኮድ በተመሳሳይ ሰዓት ኮንዲሽኑ ትሩ እስከሆነ ድረስ ኤክስኪዩት የምናደርግበት ወይ ሉፕ እንለዋለን። እንግዲህ አሁን መጀመሪያ ፎር ሉፕ ነው የምናየው። ለምሳሌ ከአንድ እስከ አስር ያሉ ቁጥሮችን እንዴት ነው ልናወጣ የምንችለው ፎር ሉፕን በመጠቀም የሚለውን እናያለን ማለት ነው። ሶ ፎር ሉፕ ስናይ የመጀመሪያው እንግዲህ ኢኒሻላይዜሽን ማለት ነው። ኢኒሻል አድርጌ ዜሮ እሰጣለሁ። ዜሮ ማለት ኢንዴክስ ኢኒሻል ኢንቲጀሩ ወይ ደግሞ ኢኒሻል የሰጠሁት ዲፋይን ያደረግኩት ሎካል ቫሪያብል ከዜሮ እንዲነሳልኝ አደረጉ ማለት ነው ደን አይ ግሬተር ዛን ኦር ኢኳል ቱ አስር ማለት ነው አልኩኝ። ማለት ደግሞ እስከ አስር ይሄድልኛል ማለት ነው። ከዛ አይ ፕላስ ፕላስ ላለው ማለት ነው። ያ ማለት ኦልሬዲ ኢኒሻል ያደረጉት ቫሪያብል እየጨመረልኝ ይሄዳል ማለት ነው። ሶ ከዛ እንደዛ ላርግና እንዲወጣ ሊፈልገው አይ ነው። ከዛ ስፔስ እንዲኖርልኝ ፈለኩኝ ከዛ እዚህ ጋር ሰጠሁት። አሁን ምን ማለት ነው? የመጀመሪያው እንግዲህ ያው ፎር ሉፕ ቅድም እንዳየ ነው መጀመሪያ ኢኒሻላይዜሽን ነው ኢኒሻል፣ ከዛ ኮንዲሽን አለ ኮንዲሽን አሁን እዚህ ጋር ሌዛን ኦር ኢኳልቱ ነው ኖት ግሬተር ዛን ሌዛን ኦር ኢኳልቱ አልኩት። ከዛ ኢንክሪመንት አለ ማለት ነው። ኢንክሪመንት ማለት አይ ከዜሮ ተነስቶ እስከ ስንት ድረስ ይሄዳል? እስከ አስር ድረስ ይሄዳል ማለት ነው። እስከ አስር ይሄዳል። ሶ ኤክስኪዩት ያደርጋል። ያ ማለት እንግዲህ አንድ ዜሮን ፕሪንት ያደርጋል። ከዛ ይመጣል። አሁንም ኮንዲሽኑ ዜሮን ፕሪንት አድርጎ አይ ከዜሮ ወደ አንድ አደገ ይመጣና አይ አንድ ከአስር ታንሳለች ወይ አታንስ የሚለውን ቼክ ያደርጋል። ታንሳለች ቼክ ፕሪንት ያደርጋል። አሁንም አይ ያድጋል ሁለት ይሆናል እያለ እየቀጠለ እስከ አስር ድረስ ይሄዳል። አስር ሲደርስ አይ ቼክ ያደርጋል። አስር ሲደርስ አሁንም አስርም እዚህ ኳልስቱ ቢሆን ሌዘር ኳልስቱ ስላልኩት ፕሪንት ያደርገዋል። አስር 11 ይሄዳል። አይ ኢንክሪመንት አድርጎ ከ10 ወደ 11 ይጨምራል። ከዛ በዛን ሰዓት ግን ቼክ ሲያደርግ 11 ከ10 ያንሳል ወይም እኩል ይሆናል። ይህ ፎልስ ይሆናል ኮንዲሽኑ። ከዛ ያቆማል ማለት ነው ሶ ይህ ማለት እንግዲህ ያው ፎር ሉፕ ስንጠቀም የምንሄድበት ሴንታክስ ነው። መጀመሪያ ኢኒሻላይዜሽን አለ፣ ከዛ ኮንዲሽን አለን፣ ከዛ ኢንክሪመንት አለ። ሉክ እዚህ ጋር 0 1 2 3 4 እያለ እስከ 10 ድረስ ፕሪንት አደረገልን ማለት ነው። ሶ ፎር ሉፕ እንግዲህ በዚች መንገድ ነው የምንጠቀመው። ምን ማንኛውም ነው ለምሳሌ እስከ መቶ ቢሆን እስከ ዜሮ ላድርግና ከአንድ እስከ መቶ ፕሪንት አድርግልኝ አልኩት። ከአንድ እስከ መቶ ያለውን ኦልሬዲ ፕሪንት ያደርግልኛል ማለት ነው። ምንም እንትን የሚለው ነገር የለም። ከአንድ እስከ መቶ ያሉ ቁጥሮችን ያው ፕሪንት ያደርግልኛል ማለት ነው። ለምሳሌ አሁን እዚህ ጋር ፕላስ ፕላስ ስለው አይ በአንድ ነው እየጨመረ የሚሄደው በአንድ እየጨመረ ይሄዳል በአንድ እየጨመረ ይሄዳል። በሁለት እንዲጨምርልኝ ከፈለጉ ደግሞ ምን አድርገዋለሁ? አይ እዚ ኳልስቱ አይ ፕላስ ቱ ብለዋለሁ ማለት ነው። አይ ፕላስ ቱ ያ ማለት ምንድን ነው? አይ በሁለት እየጨመረ ይሄዳል ማለት ነው። በሁለት ጨመረ ማለት ዜሮ የነበረው ሁለት ይሆናል፣ አራት ይሆናል። ሙሉ ቁጥሮችን እየደመረልኝ ይሄዳል። ዜሮ፣ ሁለት፣ አራት፣ ስድስት፣ ስምንት ምናምን ነገር እያለ እየጨመረልኝ ይሄዳል ማለት ነው። አሁን እዚህ ጋር ለምሳሌ አይን ከመቶ ባስነሳው እዚህ ጋር ደግሞ አይ ግሬተር ዛን ኦር ኢኳል ቱ ዜሮ ብለው ኦር ኢኳል ቱ ዜሮ ብለው እስከ ዜሮ ድረስ ይሄዳል ማለት ነው። እዚህ ጋር ደግሞ በሁለት ማይነስ ሁለት ባደርገው በሁለት እየቀነሰ ይሄዳል ማለት ነው። ሉክ እዚህ ጋር ከመቶ ጀምሮ 98 96 ምናምን እያለ 198 96 ምናምን እያለ በሁለት እየቀነሰ ይሄዳል። ስለዚህ እዚህ ጋር የምትፈልጉትን ኤክስፕሬሽን እናንተ ዝም ብላችሁ እየጨመራችሁ በፈለጋችሁት እንትን ማስደረግ ትችላላችሁ ማለት ነው። ስለዚህ ፎር ስንጠቀም የምንሄድበት ነው።
فور لاي دغمو ليلا فور نست فور متتكم تشلال نست فور مالت بفور وس ليلا فور متتكم مالت سو لمثالي سيكا ليدنا ليلا فور متتكم بفلك لمثالي فور شيكا ليدنا لمثالي انت جي از ايكوالز تو 0 جي greater than yeah شيكري دو جي less than or equal to 10 كذا j++ አልኩት ማለት ነው ዲስከስን ድረስ እንዴት እስከ 10 አይ ሚን እስከ 10 ድረስ ይሄዳል ማለት እስከ 10 ድረስ ፕሪንት ያደርግልኛል ደን እዚህ ጋር እንጣና እዚህ ጋር እንጣና ለምሳሌ ምንድነው እንዲወጣ ላይ አይደለምፈልገው ጀን ጀን እንዲወጣ ላይ ልፈልግ ችግር የለውም ሲአውት j ላርግና ስፔስ ልስተው space listው ከዛሽ ጋር መጥቼ እንደዚህ አርግ listው ማለት ነው አሁን እዚህ ጋር ምንድነው ሌላ for loop ላይ ተጠቀምኩት በጆስ በfor loop ውስጥ ሌላ for loop ተጠቀማለሁ አሁን ይሄ ማለት ምንድነው ስንቴ execute ያደርጋል 10 ሲባዛ በ100 1000 ጊዜ execute ያደርጋል ማለት ነው ምክንያቱም እዚህ ውስጥ ነው ያለው እቺኛው i 100 ስትሆን እዚህ ጋር ተመጣና 10 execute ታደርጋለች ማለት ነው አሁንም 98 እዚህ ጋር ያው በእንት ስላስቀመው 98 ከሆነ አንድ ኤክስኪዩት ያደርጋል ይላል አስቡት ምን ያክል ጊዜ ኤክስኪዩት እንደሚያደርግ ማለት ነው እዚህ ጋር ኤክስኪዩት ባደርገው በጣም ኢት ዊል ቴክ ሞር ታይም አያችሁ ምን ያክል እንትን ስለሚወስድ አሁን እዚህ ጋር ሲሆን በፎር ሉፕ ላይ ሌላ ፎር ሉፕ ስንት መጠቀም እንችላለን ማለት ነው እዚህ ጋር እንግዲህ ፎር ሉፕ ላይ በምትፈልጉት ሎጂክ ሪሌሽንሺፕ ፈጥራችሁ መስራት ትችላላችሁ ማለት ነው እንግዲህ ፎር ሉፕ ይሄን ይመስላል የሚከተለው ደግሞ while loop ነው እንግዲህ while loop አንዱ የሉፕን የምናሳይበት መንገድ ነው ስለዚህ while loop ከfor loop የሚለየው initialization ከእንትን ውጭ ነው የምንጠቀመው ከሉፕ ውጭ ነው የምንጠቀመው then እዚህ ጋር እስከ 10 እንዴት ከፈለጉ ለምሳሌ a less than or equal to 10 አልኩት ማለት ነው ማለት ከማን እንደ እስከ ማን ድረስ እንዲሄድልኝ እስከ 10 ድረስ እንዲሄድልኝ ከዛ እዚህ ጋር ሲአውት ብዬ ማን ነው እንዲወጣልኝ ፈልገው አይ እንድትወጣልኝ እፈልጋለሁ ማለት ነው አይ እንድትወጣልኝ እፈልጋለሁ ከዛ እዚህ ጋር መጥቼ ሰሚኮለን አድርጋለሁ አሁን አይን ከ0 ጀምሮ እስከ 10 ድረስ አይትሬቲቭሊ ኤክስኪዩት ያደርግልኛል ኤክስኪዩት ያደርግልኛል ከዛ በኋላ ፕላስ ፕላስ አይ ይሏለው አይ ኢንክሪመንት ያደረገ እንዲሄድልኝ አሁን ፎር ሉፕ ላይ ኢኒሻላይዜሽንም በውጭ ነው አይ ሚን በውስጥ ነው ኮንዲሽን ከዛ ቀጥሎ ውስጥ ላይ ነው ያለው ኢንክሪመንት ውስጥ ነበር የነበረው ፎር ሉፕ ላይ ዋይል ሉፕ የሚለየው ምንድነው ኢኒሻላይዜሽን ውጭ ነው ከዛ ኮንዲሽን ውስጥ አለ ዋይል ውስጥ ማለት ነው ከዛ ቦዲ ውስጥ ደግሞ ኢንክሪመንት ይኖራል ማለት ነው ስለዚህ ኤክስኪዩት አደረገው ላይክ ፎር ሉፕ ላይ ያገኘውትን እዚህ ማግኔት ይችላልው ማለት ነው እንግዲህ በኋላ ሉፕ በቀላሉ ስለተጠቀም ከ0 እስከ 10 ድረስ ተጠቀምኩት ማለት ነው ተጠቀምኩ እዚህ ጋር ቀድም እንዳልኳችሁ እንደዚህ ማድረግ ይቻላል አይ እዚ ኢኳልስ ቱ አይ ፕላስ 2 በሁለት እንዲጨምርልኝ ከፈለኩኝ አይ ኢኳልስ ቱ አይ ፕላስ 2 ብዬ ማስቀመጥ ይችላልው ስለዚህ 2 0 2 4 ምናምን ነገር ይያለ በሁለት ኢንክሪመንት ያደረገ እየጨመረልኝ እንዴት ያደርጋ ማለት 0 2 4 6 8 10 ያለ ይሄድልኛል ሶ የምትፈልጉትን እዚህ ጋር እንትን መስጠት ይችላልላችሁ ኤክስፕሬሽን በምን በሁለት ነው መጨመር ያለበት በሶስት ለምሳሌ በሶስት እንዲጨምርልኝም ብፈልግ በሶስት እየጨመረ ቀድም በሁለት ነበረ አሁን ደግሞ በሶስት እየጨመረልኝ 0 3 6 9 በሶስት ተካፋይ ቁጥሮችን እየሰጠኝ ይሄዳል ማለት ነው ሶ እንደዛ አይነት በጥያቄያችሁ መሰረት ምንድነው የተጠየቀው ሚላውን ኮንሲደር በማድረግ ኤክስፕሬሽን በዚህ መልኩ ማስቀመጥ ይችላልላችሁ ማለት ነው ሶ ዱዋይል ሲሆን ደግሞ ዱዋይል ሲሆን ደግሞ ምንድነው የምንጠቀመው ሲአውት እንግዲህ ያው ዱዋይል ሲአውት አይ ከዛ ስፔስ ላድርግና እንደዚህ ላድርግ አሁን እዚህ ጋር አይ ፕላስ ፕላስ አይ ሚን ፕላስ ፕላስ አይ አሁን እዚህ ጋር ከዱዋይል ጋር የሚለየው ምንድነው ቢፎር ኮንዲሽኑን ቼክ ከማድረጉ በፊት ሁሌም ምን ያደርጋል ፕሪንት ያደርጋል ማለት ነው ወይ ደግሞ ስቴትመንታችንን ኤክስኪዩት ያደርጋል አይ less than or equal to 10 ነው አልኩት አይደል ስለዚህ እንደዚህ አስቀምጡ ሉክ እዚህ ጋር አሁን እዚህ ጋር ኮንዲሽኑ ከ አይ ሚን ስቴትመንቴ ከኮንዲሽኑ በፊት ነው ያለው
ስለዚህ ያው እንደምታውቁት ፕሮግራም ላይ ደግሞ ኤክዚኩት የሚደረገው ሲኩዌንሻሊ ነው ከላይ ጀምሮ ነው ኤክዚኩት ያደረገ ይመጣው ቀድሞ የሚያገኘው ኢንስቴትመንት ነው ኢንስቴትመንት ኤክዚኩት ካደረገ በኋላ ወደ ምን ይሄዳል ወደ ፋይል ወደ ኮንዲሽን ይሄዳል ማለት ነው አይ ከ10 ትበልጣለ ካንሳለች ወሳታንስ የሚለውን ቼክ ወደ ማድረግ ይሄዳል ስለዚህ አትሊስት ዋን ኤክዚኩሽን ይኖራል ዱዋይል ላይ አትሊስት ዋይል ላይ ግን ቢፎር ኤክስኪዩት ከማድረጉ በፊት ወይ ደግሞ ኢን ፕሪንት ከማድረጉ በፊት ኮንዲሽኑን ቼክ ስለሚያደርገው ኮንዲሽኑ ትሩ ከሆነ ብቻ ነው ቦዲያችን ኤክስኪዩት የሚደረገው እንጂ ካልሆነ ምንም አይነት ኤክስኪዩሽን ስለሌለን አትሊስት ዋን አውትፑት የሚለው ዋይል ላይም ፎር ሉፕ ላይም አይሰራም ዱዋል ላይ ግን ኮንዲሽኑ ትሩም ሆነ ኮንዲሽኑ ትሩም አልሆነ ምን ያስፈልገናል አውትፑት ምን ያስፈልገናል ኢንፑት ያስፈልገናል ለምሳሌ እዚህ ጋር 10 ሊስት ነው አይሚን 11 ሊስት ነው አይን ለ11 ላስነሳውና ኮንዲሽኔ ግን አይ ከ10 ማነስ አለበት ይላል እና ግን አንድ አውትፑት ይኖረኛል ለምን ኮንዲሽኑን ከማግኘቱ በፊት ይሄን ኤክስኪዩት ስለሚያደርግ ማለት ነው 11 ብሎ አውትፑት ይሰጠኛል ኮንዲሽኑን ከማያቱ በፊት ቼክ ስለሚያደርግ ሉክ እዚህ ጋር 11 ብሎ ሰጠኝ ነገር ግን 11 ኮንዲሽኔን አያሟላ ኮንዲሽኔን አያሟላ ፕሪንት አደረገ በኋላ ኮንዲሽኑን ቼክ ስለሚያደርገው 11 ብሎ ሰጠኝ ማለት ነው አሁን እንደዚህ ብዬ ብሰጠው ፎር ሉፕ ላይ ወይ ዲዋይል ሉፕ ላይ አይ ሚን ዋይል ሉፕ ላይ ምንም አይነት አውትፑት አይኖረኝም ለምን ያው አውትፑት የሚኖረው ኮንዲሽኑ ቼክ ከተደረገ በኋላ ማለት ነው ሶ እዚህ ጋር በጣም ከሌሎቹ የሚለየው የዱዋይል ሉፕ በዚህ ነው እንደዚህ ኤክዚኩት አደረኩት አሁን ተመሳሳይ ላይ ቅድም ዋይል እንዳገኘው እዚህ ጋር የሚሰጠኛል ለምን ኮንዲሽኔት ሙሉ እንትን ስለሆነ ማለት ነው ሶ እነዚህ ነገሮች እንግዲህ የዱዋይል ሉፕ ዋይል ሉፕ እና ፎር ሉፕ በምን እንደሚለያቸው ለማሳየት እንጠቀማለን ማለት ነው ሶ ሌላ ደግሞ ሉፕ ኮንትሮልስ የሚባሉ አሉ ሉፕ ኮንትሮልስ ሉፕ ኮንትሮል ፎር ሉፕ ላይ ሊድ እና ላሳያችሁ ፎር ሉፕ ላይ ሊድ እና ላሳያችሁ ፎር ለምሳሌ ፎር ሉፕ ላይ ኢንት አይ እዚ ኮርስ 0 ከዛ አይ ሌስ ዛን ኦር ኢኳል ቱ 10 ከደን አይ ፕላስ ፕላስ አይ ፕላስ ፕላስ ነው ያልኩት እና ሶሪ ሶሪ አይ ፕላስ ፕላስ እሺ ጋር ልምጣና ኦኬ እንግዲህ አሁን ኮንትሮል ማሳየት ነው የፈለኩት እዚህ ጋር ልምጣና ለምሳሌ ኢፍ አይ ኢዝ ኢኳልስ ቱ 2 ኢፍ አይ ኢዝ ኢኳልስ ቱ 2 እዚህ ጋር ልምጣና ምን ልዋለው ብሬክ ይህ ማለት ሉፕ ኮንትሮል ከምንላቸው ውስጥ ብሬክ እና ኮንቲኒው ስቴትመንት ነው የምንጠቀም ብሬክ እና ኮንቲኒው ብሬክ ማለት አይ ሁለት ሲሆን አይ እዚህ ጋር ሁለት ሲሆን ምን አድርግልኝ ከሉፕ ውጣ ከአንድ አንድን ብቻ አንድና ዜሮን ፕሪንት አድርገ ሁለት ሲደርስ ከሉፕ ውጣ ማለት ነው ከሉፕ ውጣ ማለት ነው እዚህ ጋር ኤክስኪዩት ባደርገው አይ ቱ ሲደርስ ስለሚወጣ ዜሮ እና አንድን ብቻ ፕሪንት ያደርግልኛል ማለት ነው ዜሮ እና አንድን ብቻ ፕሪንት ያደርግልኛል ኦኬ እዚህ ጋር ሲያውት የለኝም ሶሪ እዚህ ጋር ሲያውት ስለሌለኝ ሲያውት ልበልና አይ ልበል እዚህ ጋር እንዲለያችሁ ስፔስ ልስተው እሺ አሁን እዚህ ጋር ኤክስኪዩት ባደርገው ዜሮ አንድና ዜሮን ብቻ ነው ፕሪንት የሚያደርግ ሉክ እዚህ ጋር አንድና ዜሮን ብቻ ፕሪንት አደረገ ሌላ እንዲወጣ አደረገ ምክንያቱም እዚህ ጋር ብሬክ ማለት ጃምፕ ማለት ነው ከሉፕ ውጣ ወይም ደግሞ ስኪፕ ማለት ደግሞ ኮንቲኒው ማለት ደግሞ ስኬፕ ማለት ነው ስኬፕ ማለት ነው ሶ እዚህ ጋር ኤክስኪዩት ባደረገው ፎር ኤግዛምፕል ይህን ኤክስኪዩት ባደረገው ስኪፕ ያደርግልኛል ሁለትን ይተውና ሌላውን ያስወጣል ሉክ እዚህ ጋር 0 1 2 3 ምናምን አለ ሁለት የለችም ስኪፕ አርጓት ኦልሬዲ አልፏል ስለዚህ እንደዚህ መጠቀም ከሆነ ያው ሲ++ እንግዲህ እንዴት ነው ሉፕ ኮንትሮልን የሚጠቀመው የሚለውን በዚህ እናያለን ማለት ነው